ሰላም ጤና አስጥልኝ ይህ ኢቲአርቲ ሚዲያ ነው የዕለቱን ዜናዎች ይዤላችሁ ቀርብ ያለው ከዜናዎቹ ጋር መምህር ግሩም ከበደ በቅድሚያ ማርስተ ዜና በመላው ኢትዮጵያ የመጥመቀ መለኮት ቅዱስ ዮሐንስ በአለ ልደት ተከብረው አለ የኤርትራው ፓትሪያርክ ወደ ግብፅ ሐዋርያዊ ጉዞ አደረጉ ወደ ዝርዝሩ እናልፋለን ሰኔ 30 ቀን በዛሬው አለት የመጥመቀ መለኮት የቅዱስ ዮሐንስ በአለልለት በመላው ሀገራችን ተከብሮ አለ ተጨማሪ አለን በዚህ ቀን በመወለዱ ብዙዎች ደስ ይላቸዋል ተብሎ የተነገረለት መጥምቀ መለኮት ቅዱስ ዮሐንስ ተወለደ መጥምቀ መለኮት ቅዱስ ዮሐንስ መንገድ ጠራጊው ተብሎ የሚጠራ በአዲስ ኪዳን መጀመሪያ ና በብሉይ ኪዳን መጨረሻ የተወለደ ነቢይ ነው ወላጆቹ ካህኑ ዘካርያስ ና ቅድስት ኤልሳቤት ናቸው ሁለቱም በእግዚአብሔር በአምላካቸው ፊት ያለነወርና ነቀፋ የሚሄዱ ጻድቃንም ነበሩ ኤልሳቤጥን መካን ነበረችና ልጅ አልነበራቸው እግዚአብሔር ልጅን ይሰጣቸው ዘንድ ሰርክ ይለምኑት ነበረ የብራኪው ልጅ ዘካርያስ በቤተ መቅደስ አገልግሎት እያገለገለ ባለበት ጊዜ መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ ወንድ ልጅን ሚስቱ ኤልሳቤጥ እንደምትወልድ ነግሮታል ምንም እንኳን ካህኑ ዘካርያስ የመልአኩን ቃል ለመቀበል ቢገዳደርም መልአኩ ቅዱስ ገብርኤል ገስሶት ቃሌን አልሰማህምና ይህ ነገር እስኪፈጸም ዲዳ ትሆናለ ብሎት ከእርሱ ተሰወረ ከሁለት ቀንም በኋላ ሚስቱ ኤልሳቤጥ ጸነሰች በጊዜውም በመወለዱ ብዙዎች ደስ ይላቸዋል የተባለለት ቅዱስ ዮሐንስም ተወለደ ይህ ታላቅ ነቢይ የተወለደበት ታላቅ እለት። በሀገራችን በኢትዮጵያ በተለያዩ ስፍራዎች የመጥመቀ መለኮት አብያተ ክርስቲያናት ባሉበትና ታቦቱ በሚገኝበት በድምቀት ተከብሮ ውሏል በተለይም በደብረ መንክራት ሸንኮራ መጥመቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በርካታ ኦርቶዶክሳያን ከተለያየ የኢትዮጵያ ክፍለ ሀገር የመጡ በተገኙበት በታላቅ ድምቀት ተከብሯል በተጨማሪም በአዲስ አበባ ገዳመ ኢየሱስ ቤተ ክርስቲያን ምንም እንኳን ጊዜው ዝናባማ ቢሆንም በርካታ ኦርቶዶክሳያን በተገኙበት በታላቅ ድምቀት ተከብሯል አይሮች ወራንድ ኢምባሲ አካባቢ በሚገኘው በዚህ ቤተ እለቱን በተመለከተ በሊቃውንት እንዲሁም በሰንበት ትምህርት ቤት ዘማሪያን ዝማሬ የቀረበ ሲሆን ለዕለቱም የሚስማማ ትምህርት ወንጌልም ተሰብኳል በሌላም ዜና በወልዲያ የመጥመቀ መለኮት ቅዱስ ዮሐንስ ዓመታዊ ክብረ በዓል የተከበረ ሲሆን በዚህም ቤተክርስቲያን በርካታ ኦርቶዶክሳውያን ተገኝተው በዓሉን አክብረዋል ሊቃውንቱም እንዲሁም የሰንበት ትምህርት ቤት ወጣቶች ለባሉ የሚስማማ ምስጋና ያቀረቡ ሲሆን ትምህርተ ወንጌልና በአባቶች ቡራኬም ተሰጥቷል እንዲሁም በምዕራብ ሲያገረ ስብከት መቀመጫ ከተማ በሆነችው በዋናዋ ከተማ በሻሸመኔ በደብረገነት መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን በርካታ ኦርቶዶክሳውያን በተገኙበት በዓሉ የተከበረ ሲሆን በዚህም ክብረ በዓል ላይ ሊቃውንተ ቤተክርስቲያንና የሰነበ ትምህርት ቤት ዘማሪያን ለዕለቱ የሚስማማውን ዝማሪ አቅርበዋል መምህራን ወንጌልም ትምህርት ሰጥተዋል ማህበረ ቅዱሳን በተለያየ ዩኒቨርሲቲዎች ያስተማራቸውን ተማሪዎች አስመረቀ ለዝርዝሩ ዲያቆን ቤኔዘር ምህረቱ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በተለያዩ ዩኒቨርሲቲ ሲማሩ የነበሩ የግቢ ጉባኤ ተማሪዎችን ያስመረቀ ሲሆን በዋቻሞ ዩኒቨርሲቲ ና የሆሳአና መምህራን ትምህርት ኮሌጅ ግቢ ጉባኤ 182 ተማሪዎችን የጎንደር ዩኒቨርሲቲ የህክምናና ጤና ሳይንስ ግቢ ጉባኤ ና የጎንደር መምህራን ትምህርት ኮሌጅ ግቢ ጉባኤ 316 ተማሪዎችን በሀረሚያ ዩኒቨርሲቲ ዋናው ካምፓስ ሲማሩ የነበሩ 78 ተማሪዎችን በጅማ ዩኒቨርሲቲ ቴክኖሎጂ ግቢ ጉባኤ ና የጅማ የከተማ ዩኒቨርሲቲ ዋና ግቢ ጉባኤ 431 ተማሪዎችን በአንቦ ዩኒቨርሲቲ ሲማሩ የነበሩ 215 ተማሪዎችን ከእንጅባራ ዩኒቨርሲቲ 68 ተማሪዎችን ከጋምቤላ ዩኒቨርሲቲ 65 ፊቼ ሰራሌ ዩኒቨርሲቲ 124 ተማሪዎችን ከአዳማ 200 የግቢ ጉባኤ ተማሪዎችን በቤተ ክርስቲያን ስርዓት በአባቶች ቡራኬ በታላቅ ድምቀት አስመርቋል የኤርትራው ፓትሪያሪክ ብጽወ ቅዱስ አቡነ ቄርሎስ ወደ ግብፅ ሐዋርያዊ ጉዞ አደረጉ ለዝርዝሩ ኢየሩሳሌም ዘውዴ የኤርትራ ፓትሪያሪክ ብፁዕ ቅዱስ አቡነ ቄርሎስ ከብፁዕን አባቶች ጋር ለሐዋርያዊ ጉብኝት ወደ ግብፅ መጓዛቸው ተገለጸ ቅዱስነታቸው ወደ ግብፅ ያቀኑት የኮፕቲክ ኦርቶዶክስ ቤተክርስቲያን በርካታ ገዳማትና ቅዱሳን ቦታዎች ለመጎብኘት እንዲሁም በሀገረ ግብፅ የሚገኙ ኤርትራውያን የመንፈስ ቅዱስ ልጆቻቸውን ለመጎብኘት መሆኑን የተገለጸው ብፁዕ ቅዱስ አቡነ ቄርሎስ በቆይታቸው ከብፁዕ ቅዱስ አቡነ ተዋድሮስ ዳግማዊ የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን ፓትርያሪክ ጋር በቅዱስ ማርቆስ መንበረ ፓትሪያሪክ የሁለት ውይት ውይይት እንደሚያደርጉ ይጠበቃል ቅዱስነታቸው ካይሮ ዓለም አቀፍ አየር ማረፊያ ሲደርሱ ብፁ አቡነ ቶማስ የአልቀሲያ ጳጳስ ብፁ አቡነ ቢመን በኢትዮጵያ የግብጽ ቤተ ክርስቲያን ወኪል ና የናዳዳ ና የቁስ ጳጳስ የቤተ ክርስቲያኒቱ ከፍተኛ የስራ ኃላፊዎች ና በርካታ ምዕመናን ደማቅ አቀባበል አድርገውላቸዋል ብፁ አቡነ ቀለመንጦስ የአረርቲ ደብረገነት ቅድስት ማርያም ቤተ ክርስቲያንን ጎበኙ ዲያቆን ቤኔዘር ተጨማሪ አለው። ብፁ አቡነቀለሚንጦስ የሰሜን ሾ ሀገረ ስብከት ሊቀጳጳስ በግንባታ ላይ የሚገኘውን የአረርቲ ደብረገነት ቅድስት ማርያም ግዙፍንፃ ቤተ ክርስቲያን ጎብኝተዋል ብፁ አቡኑ ቀለሚንጦስ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽህፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸ ሀገረ ስብከት ሊቀ ጳጳስ በምንጃር ሸንኮራ ወረዳ ቤተክነት ስር የአረርቲ ቅድስት ማርያም ህንፃ ቤተ ሲጎበኙ የደብሮ አስተዳዳሪ ስለ ቦታው ገለጻ ያደረጉላቸው ሲሆን ብፁነታቸው በጉብኝታቸው ወቅት እንዲህ ያለ ታሪካዊ ቦታ በመጎብኘቴ እግዚአብሔርን አመሰግነዋለሁ ብለዋል ምድር ቤቱ 800 ካሬ ሜትር ወለሉ 2700 ፎቁ 650 ካሬ ሜትር ላይ ያረፈውንና የአፍሮይ ገባ መስቀል የኖክ መርከብና ሰለሞናዊ ቤተ መቅደስ ያለውን ዘመናዊ ካቴድራል ተጠናቆ ለትውልድ እንዲተላለፍ በጥንቃቄ ሊሰራ ይገባል ሲሉ ብፁዕነታቸው አባታዊ መመሪያ ሰጥተዋል የግንባታ ስራው 7% ላይ የሚገኘው የአረርቲ ደብረገነት ቅድስት ማርያም ህንጻ ቤተክርስቲያንና የአቡነ ተክለ ሃይማኖት ቤተክርስቲያን ጎብኝተው ለህንፃ ስራ ኮሚቴውና ለካህናቱ የማበረታቻ አባታዊ ትምህርትና መመሪያ ሰጥተዋል መንግስት ባጥዎች ላይ ተጨባጭ እርምጃ እንዲወስድ አማራ ክልል የሃይማኖት ተቋማት ጉባኤ ጠየቀ ተጨማሪ አለ ጉባኤው በቅርቡ በቄን ለሞለጋ በሮቤት ገበያ ወረዳ መንደር 20 ተብሎ በሚጠራው አካባቢ በማንነታቸው ምክንያት የተጨፈጨፉ ኢትዮጵያውያን ዜጎችን በተመለከተ መግለጫ ነው የሰጠው በመግለጫው የአማራ ክልል የሃይማኖት ተቋማት ጉባኤ ስራ አስፈጻሚ ቦርድ ሰብሳቢ መላከ ሰላም ፈየው ላይ የደረሰው ጭፍጨፋ እንዳሳዘናቸው ተናግረዋል ሰሞኑን በተደጋጋሚ ንጹሐን ዜጎች በመጨፍጨፋቸው ምክንያት አዘናችን የከፋ ያደርገዋልም ብለዋል ሰብሳቢው በመግለጫቸው የሰው ልጅ ክቡር ሆኖ ሳለ ሊከበር እንጂ ሊጨፈጨፋ አይገባውም ያሉት ዜጎች በሀገራችን ሰርተን ሀብት በማፍራት ልጅ አሳድገን ለቁም ነገር እናደርሳለን በማለት በገዛ ሀገራቸው በሚኖሩበት አካባቢ በድንገት መጨፍጨፋቸው እጅግ በጣም ያሳምማልን ብለዋል ይህንን አሰቃቂ ድርጊት የፈጸሙ ከድርጊታቸው እንዲቆጠቡ መንግስት አጥፊዎችን እንዲጠይቅና የመረጠውን ህዝብ እንዲጠብቅ ኃላፊነትም እንዳለበትም አስገንዝበዋል መንግስት ህዝብን እንደ ራሱ አካል አድርጎ መጠበቅ አለበት ያሉት ሰብሳቢው ህዝብ ካለቀ መንግስት የሚያስተዳድረው አካልም አይኖርም ብለዋል በህይወት የተረፉ ዜጎች ካሉ መንግስት ኃላፊነት ተሰምቶት መጠበቅ እንዳለበትም ነው የተናገሩት መላከ ሰላም ኤፍሬም ላለም እንዳሉት መንግስት ዜጎቹን ከመጨፍጨፋቸው ፊት ተገቢውን ጥበቃ ማድረግ ይጠበቅበታል በአካባቢው የሚገኙ አመራሮች ዜጎችን በአግባቡ እየጠበቁ እንዳልሆኑ ያላቸውን ግምትም ገልጸዋል በአካባቢው የሚገኙ አመራሮች እጃቸው ከሌለበት በስተቀር የዜጎችን ደህነት መጠበቅ አያቅታቸውም ነበርም ብለዋል ሌላው መግለጫ የሰጡት የአማራ ክልል የሃይማኖት ተቋማት ጉባኤ ስራ አስፈጻሚ ቦርድ አባል መጋቢ ደሳሌይን ግርማ በተደጋጋሚ በማንነት ላይ ጭፍጨፋ ሲካሄድ ቆይቷል የተፈጸመም ይገኛልን በተለይም ህፃናት አቅመ ደካሞች ላይ እየደረሰ ያለው ጭፍጨፋ ልብ የሚነካ እንደሆነም ገልጸዋል የተወደዳችሁ ተመልካቾቻችን ለዕለቱ ያዝናቸው ዜናዎች ይህን ይመስሉ ነበር ከዜናዎቹ ጋር አብሬ የቆዮት መምህር ግሩም ከበደ ኢቲአርቲሚዲያን ከዩቲብ ባሻገር በፌስቡክ በቴሌግራም በዋትሳፕ በቲክቶክ እና በኢንስታግራም ኢቲአርቲ ሚዲያ በማለት ያገኙናል ከቀሪመራ ግብራችን ጋር አብራችሁ ቆዩ